ለሀገራችን የንቅስቀሳ ሁኔታ የትራንስፖርት ዘርፍ እድገት ያበረከተ ያለው አስተዋጽኦ ከፍተኛ ነው። የዘርፉ እንቅስቀሳ ከጊዜ ወደ ጊዜ እየጨመረ ጠቀሜታው ከፍ እያለ መጥቷል። ታዲያ ይህ ዘርፍ በአግባቡ ካልተመራና ወቅቱ የሚጠይቀው የአሰራር ስርዓት ታግዞ ካልተሰራበት የሚያስከትለው ጉዳት ደግሞ በዚያው ልክ ከፍ ያለ ነው። የመንገድ ላይ ትራፊክ አደጋ በእንቅስቀሳዎች አማካኝነት በሰው ልጅ ሕይወትና ንብረት ላይ የሚያስከትለው ጉዳት እጅግ የከፋ በመሆኑ የሀገሪቷን አምራች ኃይል በማሳጣቱ ወደ ተሻለ የእድገት ደረጃ እንዳንደርስ አንዱ ማነቆ ሆኖብናል ለማለት ያስችላል። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምን ሰነበታችሁ? በዛሬው ፕሮግራማችን የመንገድ ላይ ትራፊክ አደጋ ያደረሰ ያለውን ጉዳትና ተጽዕኖ በተመለከተ ከቅርብ አመታት ወዲህ የአደጋ ተጎጂዎችን ሕክምና እየተከታተለና አገልግሎት እየሰጠ በሚገኘው አቤት ሆስፒታል በመገኘት በሕክምና ላይ የሚገኙ ተጎጂዎችንና ሌሎች የህብረተሰብ ክፍሎችን አነጋግረን አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ሁሉም ሰው ኑሮውን ለመምራትና ለማሸነፍ በየተሰማራበት የሥራ ዘርፍ ደፋ ቀና እያለ እንቅስቀሳ ያደርጋል። ታዲያ ሰዎች በሰላም ለመመለስ አስበው ከቤታቸው ለተለያዩ ጉዳዮች ይወጣሉ። ነገር ግን ያሰቡት ቀርቶ ያላሰቡት ያጋጥማቸዋል። በአቤት ሆስፒታል ሕክምናቸውን ሲከታተሉ ያገኘናቸው የትራፊክ አደጋ ተጎጂዎች ሥራቸውን በሰላም አከናውነው ለመመለስ ነበር ከቤታቸው ይወጡት። ነገር ግን ያ ሳይሆን ቀርቷል። እኔ ባጃጅ ሹፌር ነበርኩኝ እና ይሄርኩኝ ይያለ አንድ ባስ ነው መጣና ባጃጅንም እኔንም በቃ ተጠቅሙጭ አደረገኝ። እኔም ተባጃጅ ውስጥ በሰው ትብብርና በሰው ኃይል ተዛ ተባጃጅ ውስጥ ተፈልቀቀው አወጡኝ። ሰው ማንኛውም ሰው አደጋ ያደርሳል። እኔም ሹፌር ነኝ፣ አደጋ ላደርስ እችላለሁ። ሰውየው አደጋውን አድርሶ ሮጠ እንጂ እኔን ለማንሳት ወይንም እንትን ለማለት እኔን ለመተባበር ምንም ያደረገው ነገር የለም። መጥቶም አልጠየቀም። ማንኛውም ሰው አደጋ አውቆ አያደርስም። በእርግጥ ሊደርስበት እኔም ነገር አደርስ እችላለሁ፣ ግን ሌላ ሰው መጥቶ ነው ያነሳኝ እንጂ ሰው ሹፌሩ ተመኪና ውስጥ እኮ ነው ያመለጠው። ልክ የኔም ባጃጅ ሲመታ ተፈናጥሬ ወጥቼ ጎማው ስር ነው፣ ፊት ጎማው ስር ነው ያረፈው እግሬ። የፊት ጎማው በላይ ላይ ሄደና ባጃጇ የኔ ባጃጅ እንዴት ታኮሆና ወዴ ላይ አንስታ ቆመችው እንጂ እሷ ባታቆመ ኖሮ የኋላኛው እግሩ መጥቶ ጨርሶኝ ያልፍ ነበረ። ጽዳት ላይ ነኛ እየጠረገን በጣም ከባድ መኪናን መሰለኝ ከኋላ እየመጣ ነበር። ያልታወቀኝ ሚዘሳት ስራ ላይ ነኝ፣ ከኋላ እየሰራው ነው። እሱም ከኋላ ነው ያለው፣ እሱን የሚያየኝ እንጂ ያላየው። የፈለገ ሹፌር በሚያሽከረክርበት ሰዓት ላይ አንጸባራቂ ይለያል። አንጸባራቂ ልብስ መንግስት የሰጠው እንዲለይ ነው። ቢያንስ እሱን እንኳን አይተው እንትን ማለት ይችል ነበረ። ሲመታኝ ነው ያወቀኝ። መካኒክ እየጠረቁ ሲመታኝ ነው ያወቅኩኝ። በቃ መቶ ሲጥለኝ ነው ያወቅኩት። ከዚያ በኋላ አላወቅኩም። እግዚአብሔር ስታቸው ጓደኞቼ ከጎማ ስር ነው ያወጡኝ። መድኃኒት ወስዳለሁ እና እሱን ተቀብዬ ስመለስ ሸንኮራ ገዝቼ ስመለስ እግር መንገዱን ነው ይዤ የመጣሁት። በግራ በኩል ገባብኝ። እግሬ ላይ ነው ግራ እግሬን ሲገጨኝ፣ ቀኝ እግሬ ደግሞ አስፋልቱ አገኘ።
እና ሁለቱም ቆስሎ ነበር አሁን እየተሻለኝ ነው። የመንገድ ላይ ትራፊክ አደጋ ጉዳቱ አደጋ በደረሰባቸው ብቻ ሳይሆን በቤተሰብና በአስተማሚው ላይ ጉዳቱ ከፍተኛ እንደሆነ ይታወቃል። የማህበራዊና ኢኮኖሚያዊ ጉዳቱ የከፋ መሆኑን በቤት ሆስፒታል ህክምናቸውን የሚከታተሉ የተጎጂ ቤተሰቦች ይናገራሉ። ከአቅም ጋር ነው ቤት መግባት አቅም ያለ ጠይቃ አስተማሚ ጠይቃል። እሱ ያድራል አሁን ታላቋ ነው እሱ ቤት ያድራል። እኔ ዛሬ ውላለሁ ነገ ባለቤት ትውላለች። በዚያ ሁኔታ ነው ያለ። እሷ ደግሞ አጸዳድተን ራሳችን ራሷን ችላ ትጸዳዳም። አሁን ልጅ ያደረግ ነው አሁን ትልቅ ለውጥ አለ። ብረት እዚህ ለተሰፍቶባት ነበረ ብረቱ ወጣላት። አሁን ያው እንግዲህ ይሄ ተሰፍቷል ይሄ ተጠግኗል የተጠግኗል ቀን እየጠበቅ ነው ደህና ለውጥ አለ። ግን ቦታው አሳዛኝ ሁኔታ ነው። ትልቅ እግዚአብሔር በታች ያለ ሐኪም ቤት ነው። እኔ እጅግም አደንቃቸው ነው። ብዙ ቁስለኛ ይገባል ድኖ የሚወጣ እና ያጣኋት ልጄና ያገኘሁ በህይወት አሁን እንግዲህ ያለች ለትንፋሽ ተመስገን ነው። ብዙ አደጋዎች አይቻል። የትራፊክ አደጋ ዘግናኝ ዘግናኝ። እግሩ ብጥስ ብሎ ሲሄድ አይቻለሁኝ። እጁ ተገንጥሎ የበረራ አይቻል ደብረ ብርሃን ላይ በጣም ዘግናኝ ነው። እና እግረኛ ነኝ ሹፌር አይደለሁም። ግን ብዙ አደጋ ሲደርስ ስላየሁኝ አስከፊ ነው። የመኪና አደጋ አስከፊ ነው። ብዙ አላማ ያለው ሰው ባጭር ተቀንጭቦ ሲቀር ያሳዝናል። ቤተሰብ ረጂ ያለ ረጂ ያለ ድጋፍ ብዙ። አሁን ይሄ ልጅ አጎቴ ልጅ ነው ብዬ ያለሁኝ። ልጆች አለው አባትም አለው እናትም አለው። አስብ እንግዲህ እሱ እንደዚህ ሆነ። በጣም ነው የተሰማው። ገብተዋል። ወደ 12 ሊትር ደም ነው የተሰጠው። አደጋ ማለት በጣም ከባድ ነው። አካላት የሚጎዳው አእምሮ ራሱ ሊጎዳ ይችላል። በጣም የተጎዳው ነገሩ መሄድ አይችልም እና ሰው ነው የሚረዳው እና በጣም ከባድ ነገር። ወጪ ምናምን ሊበዛ ይችላል። እንዴ ድጋፍ ከሌለ በጣም ከባድ ይኮና ማስታመሙ ራሱ ያለ ብር ያለ ድጋፍ አይቻልም። ስለዚህ በጣም ከባድ ነው። በቤተሰብ መሆን በሱ ይከብዳል። የአቤት ሆስፒታል በሀገራችን የመንገድ ላይ ትራፊክ አደጋ ለደረሰባቸው ሰዎች የሚሰጠው አገልግሎት እጅግ የላቀ ነው። በሆስፒታሉ የድንገተኛ ኬዝ ቲም አስተባባሪ ጤና መኮንን ባሳዝን አያሌው እንደሚሉት የትራፊክ አደጋ በጣም አስከፊና አሰቃቂ እንዲሁም ሕክምና ለመስጠት የሚያስጨንቅ ቢሆንም በአቤት ሆስፒታል የሚገኙ የጤና ባለሙያዎች ለትራፊክ አደጋ ተጎጂዎች ቅድሚያ እንደሚሰጡና አገልግሎቱም ቀልጣፋ መሆኑን ይናገራሉ። እንደምታየው አንዳንዴ በጣም በቃ ዘግናኝ ጉዳት ሆነው ይመጣሉ። ለሕክምና ራሱ የሚዘገንኑ ሁኔታ ማለት ነው። በጣም ተጎድተው ይመጣሉ። እንደመጡ በአምቡላንስ የሚያመጧቸው አሉ። በአምቡላንስ የሚመጡ አሉ። በታክሲ የሚመጡ አሉ። ባለሙያም አንዳንዴ አብሮ ይዟቸው የሚመጣለ እና እንደመጡ እዚህ ድንገተኛ ክፍል ጋር ይመጣሉ። ቦርዶች አሉ እንደምታዩቸው፣ እነዚህ እንትኖች አሉ። ዊልቸርም አለ። በጣም ከፍተኛ ጉዳት የሆነው በቦርድ ነው የምናስገባው። በቦርድ እናመጣለን። እዛ ትራያጅ ቦታ አለ። ትራያጅ ቦታዋ ላይ ትራያጅ አድርገን በጣም ድንገተኛ ከሆነ ሬድ ቦታ የቀይ መስቀል ቀይ አደጋ አለ፣ እዛ እንወስዳለን። መካከለኛ ከሆነ ኦሬንጅ ሳይድ አለ። ቀላል ጉዳት ከሆነ ደግሞ የሎ ግሪን እንመድባቸዋለን። በጣም ጉዳት ያለውን በአስቸኳይ ቶሎ እንትን ብለን ወደ ሬድ ክፍል ነው የምንወስደው። ትሪያጅ እናደርጋለን። ካርድ እንደወጣለት እናስደርጋለን። እዛ ገብቶ በህብረት ተረባርበን ነው እንትን እንደዛ የምናደርግላቸው። የመንገድ ላይ ትራፊክ አደጋ ከግለሰብ እስከ ሀገር በማህበራዊ ኢኮኖሚያዊና በጤና ላይ የሚያደርሰው ጉዳት ከፍተኛ መሆኑን የጤና መኮንን ባሳዝን አያሌውና በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ አደጋ ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር አክሊሉ ፍቃዱ ይገልጻሉ። ጉዳት አለው። ማህበራዊ ጉዳት ያመጣል። ኢኮኖሚካሊ፣ ሶሻል፣ ሳይኮሎጂካሊ እነዚህ አይነት ደረጃ በሁሉም አይነት ይደርሳል። አንዳንዶቹ በጣም የተጎዱት የሆነ እንትን ወይ በክራንች ነው የሚሄዱት። ወደ ድሮ ስራቸው ለመመለስ ይቸገራሉ። ስራ ከዕለት ዕለት ካልሰራ ኢኮኖሚካሊ እንትን ያመጣል ማለት ነው ለሱ ለቤተሰቦቹ። ሳይኮሎጂካሊ እንግዲህ አደጋ በደረሰ ሰዓት የሚደርሰው ጉዳት አለ፣ ጠባሳ ይደርስበታል እሱ ላይ ማለት ነው። አስከፊነቱ መጀመሪያ የቤተሰብ መበተንን ያመጣል። ሁለተኛ ነገር ደግሞ በሀገር ኢኮኖሚ ላይ ትልቅ ተጽዕኖ ያመጣል። በንብረትም ሆነ በአካል ላይ ጉዳት ሲደርስ ምንጊዜም አንደኛ በግል ተበዳይ ላይ ከፍተኛ የሞራል ጉዳት ያመጣል። በሁለተኛ በንብረት ላይ ስናይ ደግሞ በሀገር ኢኮኖሚ ላይ ትልቅ ቀውስ ያመጣል። ምናልባት እነዚህ ነገሮች ደግሞ ከሀገርም አኳያ ከማህበረሰቡም አኳያ የተለያዩ ችግሮችን እናያለን። በተለይ
አደጋ ከደረሰ በኋላ የሚከሰቱ በግለሰብ ላይ ሆነ በማህበረሰቡ ላይ ትልቅ የአደጋ ተጽዕኖ የሚሆኑት በአካል ጉዳት ላይ አካላቸው ጎሎ ህይወታቸው ያለፈም አለ፣ አካላቸው ጎሎ ቤተሰብ ማስተዳደር የሚችሉ ሰው በዛ በአደጋው ምክንያት ብዙ ጊዜ የቤተሰብ መጎሳቆልና የቤተሰብ መበተን ሊያስከትል ይችላል። በንብረት ላይም ደግሞ ስናስበው ምንድን ነው፣ ምናልባት ንብረት ሲባል ቀላል ሊሆን ይችላል፣ ግን በሀገር ኢኮኖሚ ላይ ወይም አደጋውን ያደረሰው ሰው ራሱ የራሱ ንብረትና መተዳደሪያ ከሆነ በእሱ ላይም በግለሰቡ ላይም ትልቅ ቀውስ ይፈጥርበታል ማለት ነው። በሀገር ላይም ደግሞ ትልቅ የኢኮኖሚ ችግር ያመጣል። የመንገድ ላይ ትራፊክ አደጋ በአደጋ አድራሹ ግለሰብና አደጋ በደረሰባቸው ሰዎች ማህበራዊ ህይወት ላይ የሚያስከትለው ጉዳት የከፋ መሆኑን በአቤት ሆስፒታል የማህበራዊ አገልግሎት ክፍል ኃላፊ አቶ ተስፋዬ እጅጉ ይናገራሉ። የሚከሰቱ በጣም ብዙ ማህበራዊ ቀውሶች አሉ። ለምሳሌ ጉዳት አድራሽ አለ፣ ጉዳት የደረሰበት አለ። ሁለቱም ከጀርባቸው ቤተሰብ አላቸው፣ ዘመድ ወገን አላቸው፣ አገር ከተማ አላቸው፣ ንብረት አላቸው። በእነኚህ ሁሉ ሰዎች ላይ ነው አንድ አደጋ ሲደርስ ዲግሪው ይለያይ እንጂ በተለያየ መጠን እነኚህን ሁሉ ሰዎች ይነካል። ለምሳሌ ጉዳት አድራሹ ፈልጎት አይደለም ጉዳት የሚያደርሰው፣ ግን ጉዳት በሚያደርስበት ሰዓት የራሱ ንብረት ይጎዳል። የጫነውም የሌሎችም ሰዎች ንብረት ይጎዳል። የእሱ ቤተሰብ ይጎዳል። እሱ እስር ቤት ሊገባ ይችላል፣ ሊሞት ይችላል፣ ሊሰበር ይችላል። እንደው ደህና እንኳ ቢሆን በህግ ጥላ ስር ይገባል። በዛን ሂደት ውስጥ የእሱ ቤተሰብ፣ እሱ የሚያስተዳድራቸው ወገኖች፣ የሚጦራቸው ወላጆች ችግር ውስጥ ይወድቃሉ። በተጎጂው በኩል ደግሞ በተመሳሳይ ብዙ ቤተሰብና ብዙ የሚጦራቸው ሰዎች ሊኖሩ ይችላሉ። እሱ አካል ጉዳት በደረሰበት ጊዜ ያ ሁሉ ሰው ይጎዳል ማለት ነው። ወይም እሱ የሞተም እንደሆነ ያንኑ ያህል ጉዳቱ ከፍ ያለ ነው የሚሆነው ማለት ነው። ኢኮኖሚክ ጉዳት ይደርስበታል። ቢኮዝ ሰርቶ መብላት አይችልም። ሰው እጅ ነው የሚገባው። አምራች የነበረው ሰው እጅ ይገባ። በጣም እንደ እድል ሆኖ ደግሞ በጣም የሚያሳዝንህ የመኪና አደጋ ጉዳት የሚደርስባቸው የህብረተሰብ ክፍሎች በእድሜ ክልላቸው ከ15 እስከ 49 ያሉ በጣም ሞስት ፕሮዳክቲቭ ኤጅ ግሩፕ እሱን ነው የሚያጠቃው። የሚገርምህ የመንገድ ላይ ትራፊክ አደጋ የደረሰባቸው ሰዎች አደጋው ከደረሰባቸው በኋላ የሚኖራቸው ማህበራዊ ተሳትፎ እንደሚቀንስ ተገልጿል። ጥሎ የሚያልፈው አሻራ ወይም ጥሎ የሚያልፈው ጠባሳ አለ። እንደ አደጋው አይነት ጥሎ የሚያልፈው ጠባሳ ከባድ ነው እና ለምሳሌ ከባድ ሆኖ በቋሚነት የአካል ጉዳት የደረሰበትና በምርኩዝ ድጋፍ ብቻ መንቀሳቀስ የሚችል ሰው ቢሆን ከአደጋው በኋላ አንድ ሰው ያ ሰው ድኖ ከሆስፒታል ሲወጣ ተመልሶ የቀድሞን ህይወት መምራት አይችልም። እንቅስቃሴ ይገደባል። አምራችነቱ ይገደባል። ማህበራዊ መስተጋብሩ በዛው ደግሞ ተያያዥ ነው፣ ይገደባል። እና ብዙውን ጊዜ የመገለል ስሜት፣ የማዘን ስሜት ይታይባቸዋል። ቢኮዝ እንደ ቀድሞ እንደለመዱት እንደ ልባቸው መሮጥ አይችሉም፣ እንደ ልባቸው መሆን አይችሉም። እና የህብረተሰቡም እይታ ይቀየራል። በፊት ሙሉ አካል ይዘህ የሚያውቅ ሰውዬ በጣም የሚያከብርህ ሰው ሁሉ አሁን ያንን ነገር ይዞት ሊቀጥል አይችልም። ሀዘንም ቤት በደስታውም በሀዘኑም እንደ ልባቸው እንዳይሳተፉ ያደርጋቸዋል ማለት ነው። ያ የአካል ጉዳት እንደ ምሳሌ የወሰድ ነው። የአካል ጉዳት የእግረኛውን የመንገድ አጠቃቀም ባህል ለማሳደግና የመንገድ ላይ ትራፊክ አደጋን ለመከላከል ተቀናጅተው እየሰሩ መሆናቸውን የአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ የመንገድ ትራፊክ ቁጥጥርና ኩነት አስተዳደር ዳይሬክተር አቶ ቢኒያም ጌታቸው ይናገራሉ። እግረኛ ጥሮች ማድረግ፣ እግረኞች በተፈለገበት ቦታ ላይ እንዳይታጠፉ ማድረግ፣ ይህንንም የመስራት ስራ ንክኪው ለመቀነስም የሚሰሩ ስራዎችም አሉ። ወደፊትም ተጠናክሮ የሚቀጥልባቸውም ሁኔታዎች የሚኖሩትም እነኚህ ሁኔታዎች ናቸው። በሶስተኛ ደረጃ ላይ ያው የከተማችን የእግረኛ የመንገድ አጠቃቀም ባህሉ በጣም ደካማ ነው እና የእግረኛውን የመንገድ አጠቃቀም ባህል ለማሳደግም ከግንዛቤ
የማስጨበጥ ስራ አንስቶ ተማሪዎችንም አሰልጥኖ በትምህርት ቤት አካባቢ ላይ ግንዛቤንም እንዲፈጥሩ የትራፊክ እንቅስቃሴንም እንዲቆጣጠሩ አደጋም እንዳይደርስም የማድረጉም ስራ ተጠናክሮ ይቀጥላል። አሁንም እየተሰራ ነው ያለው እና እነኚህን ስራዎችን በመስራት የሚደርሱን የትራፊክ አደጋ ለመቀነስ ጥረት ያደርጋል ማለት ነው ኤጀንሲው። በተወሰነ አቅም ደረጃ ትራፊክ ፖሊሱን ሊደግፉ የሚችሉት የትራፊክ ቁጥጥር ባለሙያዎች አሉ። አብዛኛውን ጊዜ ትራፊክ ፖሊሱ ሁለት ስራ ነው እየሰራ የሚኖረው። አንድ ቁጥጥር ያደርጋል፣ ሁለት ያስተናብራል። ሁለቱን ስራ ደግሞ ለአንድ ሰው መስጠት ደጅ ላይ 8 ሰዓት ሙሉ ቆሞ ለሚሰራ ሰው በጣም ከባድ ነው የሚሆነው። ቢያንስ የትራፊክ ፖሊሱ ማስተናበሩ ላይ ብቻ ቢያተኩርና የቁጥጥር ስራውን ደግሞ እነኚህ ልጆች እንዲያግዙት በተለይ የትራፊክ ምልክትና ማመላከቻን በማስከበር ደረጃ ላይ የእግረኞችን ቁጥጥር በማድረጉ ደረጃ ላይ እነኚህ ልጆች እንዲደግፉት የእኛ ልጆች የእኛ ቁጥጥር ባለሙያዎች እንዲደግፉት ይጠበቃል። ስለዚህ ይህንን ስራ የማጠናከሩን ስራና የማስተሳሰሩን ስራ እንሰራለን። የመንገድ ላይ ትራፊክ አደጋን ለመከላከል የሁሉም ዜጋ ኃላፊነት በመሆኑ የመንግስትም ይሁን የግል ተቋማት የድርሻቸውን መስራት እንደሚገባቸውና ማህበረሰቡ ላይ ትኩረት ተሰጥቶ መሰራት እንደሚያስፈልግ ተገልጿል። ትራፊክ አደጋ እንግዲህ ማህበረሰቡ ማንኛውም ማህበረሰብ ነው። አሁን ማስተማር ግንዛቤ በየሚዲያም ይነገራል፣ በሬዲዮም ይነገራል። እነዛን ለህብረተሰቡ ማሳወቅ ነው። በጣም ተሽከ እግረኛ ከሆነ መስመሩን ይዞ እንዲሄድ፣ ዜብራውን ተከትሎ እንዲሻገር ማድረግ። አሽከርካሪዎች ደግሞ በጣም አሁን እንትን በሱስ ተጠቂ ስለሆኑ ሱሰኞች ይጠጣሉ፣ ያሽከረክራሉ። እዛ ላይ አሁን በደንብ ትኩረት ቢደረግ ይቀንሳል ብዬ ገምታለሁ። እያንዳንዳችን ኃላፊነት ሊኖረን ይገባል። ሴክተር መስሪያ ቤቶች፣ የመንግስት ተቋማት ጠቅላላ ለእንደዚህ ለአደጋው ትልቅ ሚና መጫወት ይችላሉ። ለምሳሌ አሁን እናያለን የነ በጎ አድራጎት የሚባሉ አሉ። እነዚህ በጎ አድራጎት የሚባሉት በየመንገዱ ላይ እንደዚህ እገዛ የሚሰጡ ወጣቶች ትልቅ ስራ ነው እየሰሩ ያሉት። እነዚህ ወጣቶች ደግሞ ሊደገፉ ይገባል በመሰረቱ። ነገር ግን የትራፊኩን ፍሰትን በማስተካከል ወይም ደግሞ በማገዝ ትልቅ እንትን አላቸው፣ እገዛ ይሰጣሉ። ስለዚህ እነሱ ላይ መሰራት አለበት። ሌላው ማህበረሰብ ውስጥ ተገብቶ አሁንም ሰው ከቤቱ ሳይወጣ በፊት እኔ እንደውም ትኩረት የማይሰጥበት ትልቁ ነገር አደጋን እያየ አደጋ ላይ ብዙ ጊዜ አይሰራም። አደጋ የሰው ልጅ ህይወት፣ የሀገር ኢኮኖሚ ትልቅ ችግር የሚፈጥር ነው። ስለዚህ ሚዲያ ሊሰራለት ይገባል። ለዚህ ሚዲያ ሊኖረው ይገባል። ሚዲያ ማለት ለትራፊክን አስመልክቶ ማህበረሰቡ ሊከታተለው በሚችለው መልኩ አንድ። ሁለተኛ ነገር ቲያትርና ድራማ ሲሰራ ብዙ ጊዜ ቀልድና ጨዋታ ነው። ስለ ትራፊክ መሰራት መቻል አለበት። ማንኛውም ሰው በመንገድ ትራፊክ አደጋ መሞት ስለሌለበት የሚመለከታቸው አካላት በትብብርና በቅንጅት በመስራት ህጻናትን ያለ ወላጅ፣ አረጋውያንን ያለ ጧሪና ሀገርን ያለ አምራች ዜጋ የሚያስቀረውን የመንገድ ላይ ትራፊክ አደጋን መከላከል ይገባል እያል በቀጣዩ መልእክት እንሰነባበት። ሰላም። ከተማ ውስጥ የሚንቀሳቀስ ሁሉ ትራፊክ ፖሊስ ነው ብለን ነው እኛ የምናስበው እና ለመቀነሱ ማስተዋጽኦ ማድረግ አለበት። እግረኛ በተፈቀደለት መንገድ ብቻ መንቀሳቀስ አለበት። አሽከርካሪዎችም ተሽከርካሪዎቻቸውን ደህንነታቸውን ሳያረጋግጡ ወደ መስመር መውጣት የለባቸውም። መጀመሪያ ላይ ወደ መንገድ ላይ ከመውጣታችን በፊት የተሽከርካሪ የደህንነት ጤንነቱ ማረጋገጥ መቻል አለባቸው። ለመንገዱ ሮድ ወርዚ ነው ወይ የሚለውን ማወቅ አለባቸው። እግረኞችም እስከ መቼ ድረስስ እንደዚህ አሁን በዘፈቀደ አይነት እንቅስቃሴ ውስጥ እንገባለን? እየተጎዳም ያለ እኮ እግረኛው ነው ያለው እና የእግረኛም የመንገድ አጠቃቀም ባህሉ ማደግ አለበት። ከዚህ ጋር ተያይዞ የደንብ ማስከበር ጽሕፈት ቤትም የእግረኞችን መንገዱን በማስጠበቅ ደረጃዎችም ትልቅ ስራ መሰራት አለበት ብለን ነው የምናስቡ። ሲታይ አሁን የእግረኞች መንገዶች በአብዛኛው በተለያየ ኬዝ ላይ ተወረው ነው የሚታዩት። ለዛ ነው እግረኛ ወደ ዋናው አስፋልት ላይ የሚመጣበት። ያ እንዳይሆን የእግረኛ መንገድ የማስጠበቁን ስራ የደንብ ማስከበር፣ ይሄ የጎዳና ላይ ንግድ እንቅስቃሴ ከመቆጣጠር አንጻር የእግረኛ መንገዶች ላይ ያሉትን የተለያዩ ባሪሮችን ከማንሳት ከማስተካከል አንጻር ከእሱ ትልቅ ድርሻ ላይ እንጠብቃለን። በተረፈ ሁለቱ ተቋማት በተጣለባቸው ኃላፊነት መሰረት ተቀናጅቶና ተናበው መስራት ከቻሉ በእርግጠኝነት መቀነስ ይቻላል። አሁንም የሚያሳየውም እሱን ነው ትሬንዱ። Second, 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 second
ከዶናችሁ ከቷትንዱ ካደዛሽ እስካል ኮርቅን እናሽ ከክል ተጠቅቀን ድካም ከንፋሳ ቢዞ አይታሰብ ፍሱም ጉዞ የወገን ደም ገልቱ እንዳይፈስ እናሽ ከክል